مزمور 139 كقطر عند جمره اغزابير هوي مرمركين دغموم اوكين انت مقمطيننا منساتين توقال يلبينم حساب غنا كروق تستولال اغزابير هوي مرمركين دغموم اوكين انت مقمطيننا منساتين توقال يلبينم حساب غنا كروق تستولال مصحف قدسوچاچن كفنا ودلاي اغزابير هوي አመሰግናለሁ ቃልህን እወደዋለሁ ካንተም እማራለሁ የበዛ ሰላም የማይወሰድ ደስታ የድል ህይወት አለኝ አሜን ዛሬ የምንማረው የእግዚአብሔር ቃል ሐሳብ አስባታስብ ብላችሁ ርሱን ጻፉ አስባታስብ ብላችሁ አስብ ለብቻ ነው አታስብ ደግሞ ለብቻ ነውና አስብ አታስብ ሚለውን ሐሳብ ነው አሁን ያነበብነው የመጽሐፍ ቅዱሳችን ክፍል በመዝሙረ ዳዊት መጽሐፍ 139 ከቁጥር 1 ጀምሮ እስከ 2 ድረስ ያለው ነው ለመዘምራን አለቃ የዳዊት መዝሙር ኢልና እግዚአብሔር ሆይ መረመርከኝ ደግሞም አወከኝ አንተ መቀመጤንና መነሳቴን ታውቃለህ ኢልና بوانينيانت مننسابت حساب يلبين حساب غنا كروك تستولالله بلو يناغران يلبين حساب غنا كروك تستولالله يبلو كيداننا يأديس كيدان مصافتوش يسو وانينيانگرو حسابو اندهونا يناغران يسو انناو ممزنيام حسابو اندهونا የእግዚአብሔር ቃል በደንብ አርጎ ያስቀምጥልናል ሰው በልቡ እንዳሰበ እንደዚያ ነው ይላል የእግዚአብሔር ቃል እንደዚሁም ደግሞ በማቴዎስ ወንጌል መጽሐፍ ላይ ምዕራፍ 12 ላይ ስትመለከቱ ሰው ከልቡ የተረፈውን በአፉ ቃል ይናገራል ብሎ ይላል ስለዚህ ሰው መሰረታዊ ነገሩ ሐሳቡ እንደሆነ በጣም ብዙዎቻችን እንድንገነዘብ እፈልጋለሁ የስብናችን መለኪያም የሰውነታችን መለኪያም ሐሳባችን ነው ልብሳችን አይደለም መኪናችን አይደለም ደሞዛችን አይደለም ሐሳባችን ነው ዳዊት በዚህ ቦታ በመዝሙር 139 ሲናገር እንደዚህ ይላል የልቤን ሐሳብ ገና ከሩቅ ሳለ አንተ ታስተውላለህ የልቤን ሐሳብ ታውቃለህ ገና ወደፊት ማሰበውን ሐሳብ ሁሉ አንተ ታውቃለህ መቆም መቀመጤን ብሎ ዳዊት ይናገራል ያስተሳሰብን ያህል አንተነትህን ለይቶ የሚያሳይ ምንም ነገር የለም ያስተሳሰብን ያህል አንተነትህን አሟልቶ የሚያሳይ ምንም ነገር የለም አንድ ሰው ሙሉ በሆነ ሁኔታ አሟልቶ የሚያሳይ ነገር አስተሳሰብ ያስተሳሰብህን ያህል አንተነትን አሟልቶ የሚያሳይ ምንም ነገር የለም ስራክ የትምህርት ደረጃክ የኢኮኖሚ ስታተስህ ጾታክ አለባበስህ በከፊል አንተነትን ያሳያል እንጂ አሟልቶ አያሳይም አንተነትን አሟልቶ የሚያሳይ ነገር ቢኖር አስተሳሰብህ ነው በእውነት አንተ ማን እንደሆንክ በሐሳብ ብቻ ነው ልትታወቀ የምትችለው አንተ ማን እንደሆንክ በቃል ልትታወቀ አትችልም በእውነት አንተ ማን እንደሆንክ በድርጊት ብቻ ልትታወቀ አትችልም ምክንያቱም ቃል የሚደብቀው ሐሳብ ይኖረዋል ድርጊት በሙሉነት የማይገልጠው ሐሳብ ይኖረዋል የሰው ሙሉ ማሳያው ሐሳቡ ነው የሰው እውነተኛ መታወቂያው ሐሳቡ ነው ሰው በልቡ እንዳሰበ እንደዚያው ነው ይላል እግዚአብሔር ቃል ሲናገር ሰው የሚናገረው በልቡ ሞልቶ ከተረፈው እንደሆነ እግዚአብሔር ቃል ይናገራል ስለዚህ ቃል እጅግ በጣም ጠቃሚ ቢሆንም በጣም ጥልቅና ወሳኙ ያንተነት መገለጫ ግን ك
ከቃል በላይ ሐሳብ ነው ከድርጊት በላይ ሐሳብ ነው ሐሳብህ ነው አስተሳሰብ የምትጽፉ ሰዎች የሰው የውስጡ መስተዋት ነው አስተሳሰብ የሰው የውስጥ መታያ ነው መስተዋት ነው አስተሳሰብህ ነፍስህን ይገልጣታል ነፍስህን ይቆጣጥራታል የሰው ነፍስ የሚቆጣጥር የሰው ነፍስ የሚገልጠው ምንድነው ካልክ አስተሳሰቡ ያንተን ነፍስ የሚቆጣጥራት አስተሳሰብ ነው ያንተን ነፍስ የሚገልጣት አስተሳሰብ ነው አስተሳሰብ በጣም መሰረታዊ በሆነ መረዳት እንድትረዱ ምፈልገው ጉዳይ መሰላችሁ የሰው ዋና ነገሩ አስተሳሰቡ ዋና ጉዳዩ አስተሳሰቡ የክርስቲያን ዋና ጉዳዩ አስተሳሰቡ ነው እግዚአብሔር ባለማቋረጥ የሚመለከተው አስተሳሰብህ ነው ጻፉ እግዚአብሔር ባለማቋረጥ የሚመለከተው ሐሳብህ ነው አስተሳሰብህ ነው what you think እግዚአብሔር continuously የሚመለከተው ጉዳይ ያንተን አስተሳሰብ ነው ለምሳሌ continuously ላዘምር ትችላለህ continuously ላታወራ ትችላለህ continuously ምንም ነገር ላታረክ ትችላለህ continuously ግን ታስባለህ እግዚአብሔር ያለማቋረጥ የሚያየው የሚከታተለው የሚመዝነው ነገር ምንድነው ሐሳብህ ሐሳብህ ጌታ ይመስገን አሁን አንድ ምሳሌ አሳያቸዋለሁ ቁሚማ አንቺ ተመቁ ዞላቁ ቤቲ ቁሚ የሆነ ነገር አስቢ አስቢ የሆነ ነገር ዝም ብለሽ አንተ የሆነ ነገር አስቢ አንተማስ አንቺማስ ማነው የሚነግረኝ እነሱ ያሰቡትን አስብ ሚነግረኝ ማነው በደም ስሙኝሽ እንዳትቀመጥ ማነው የሚነግረኝ የምታስበው እንደተሰወረ አይቀርም የምታስበው በቃልህና በድርጊትህ አልተገለጠ ማለት ተሰውሮ ይቀራል ማለት አይደል one day بعلم كله فيت حسابه غلاچ يوطال حسابه غلاچ يوطال ماشي مساله برومي مصحف مراف 2 قطر 15 ላይ ستاوطا بكريستوس يفرد ومبر فيت يسوج حساب كله غلص يوطال يلا مالك تدبق انداسب كاتكرم حسابه انددبكوا اتكرم يوطال اهون على ورهم አልተናገርكم ምን ያሰብክ እንደሆነ በሰው ላይ በተለያዩ ጉዳዮች ላይ ምን ያሰብክ እንደሆነ ማንም ሰው ያንተን አይምሮ ክራክ አርጎ ገብቶ ያወቀብህ የለም አያ ኪሎ የጊዜ ጉዳይ ነው እንጂ one day የምታስበው ሐሳብ ይገርማል ለጓደኞችህ አይደለም በዓለም ሁሉ ፊት የምታስበው ሐሳብ ግላጭ የሚወጣበት ቀን ይመጣል ሐሳብ እንደተሰወረ አይቀርም ሐሳብ እንደተደበቀ አይቀርም ምንም ሐሳብ ማንም ልታስብ ትችላለህ ምንም ልታስብ ትችላለህ እኔ ለምሳሌ እኔ ላይ የፈለከውን አስብ እንዳሰብክ ግን አትቀርም ዛሬ የሚቀጥለው ወር የሚቀጥለው አመት የሚቀጥለው 10 አመት አላቅ ይሆናል እንጂ በጌታ የፍርድ ወንበር ፊት ያሰብክብኝ ነገር በእኔ ላይ በዓለም ሁሉ ዘንድ ግላጭ ይወጣል በሰው ላይ ያሰብከው ግላጭ ይወጣል በራስ ላይ በቤተሰብ ላይ ያሰብካቸው ያንዳንዷ ነው አንዳንድ ሰው በቸርነቱና የጸጋው መገለጥ በሙሉነት በሚገለጥበት ዘመን ስለሆነ ነው እንጂ እንዲም ታስበው ነበር ብሎ የሚተዛዘብ ብዙ ይሁን ነበር ይሁን ሐሳብ ተሰውሮ አይቀርም ብላችሁ ጻፉ ሐሳባችሁ ተሰውሮ አይቀርም ተደብቆ አይቀርም ተደብቆ ይቀራል ብለ አስበ ከሆነ ተሳስተሃል ተሳስተሃል አሁን በጣም ብዙ ሰው የሚሸወረው ለዛ ነው ምራፍ 2 ቁጥር 15 እንደዚህ ይላል ህሊናቸው ስለሚመስክር ሐሳባቸው ስለሚከሳቸው ደግሞም ስለሚከላከልላቸው የህግ ትእዛዝ በልባቸው የተጻፈ መሆኑን ያሳያል ይልና እንደዚህ ይላል ይህም ይላል በወንጌል የተሰወረውን በክርስቶስ በኩል በሚፈረድበት ዕለት ግልጽ ይሆናል ይህም በወንጌል
አስተምረው እግዚአብሔር ይላል በሰው ልብ የተሰወረውን በወንጌል እንደማስተምረው እግዚአብሔር በሰው ልብ የተሰወረውን በክርስቶስ በኩል በሚፈርድበት እለት ግልጽ ይሆናል በሰው ልብ የተሰወረው ነገር ኢየሱስ በሚፈርድበት ቀን ግልጽ ይሆናል ቀደም ያሰባችሁት ነገር የዛን ቀን ግልጽ ይሆናል ቁጭ ብሉ እሺ እንደዚህ በሏ ያሰብኩት እንዳሰብኩት ሚስጥር ሆኖ አይቀርም በሉ እስቲ የሚገለጥበት ቀን አለ በሉ እስቲ ያን ገና ወደፊት በክርስቶስ የፍርድ ወንበር ፊት ሰው በልቡ የተሰወረው ግልጥ ይሆናል ምን ማለት ፈልጌ መሰለ እያንዳንዱ ሰው ብላክ ቦክስ አለው ያልኩ ብላክ ቦክስ ይከፈታል በደም ስሙኝ አንተ ለእግዚአብሔር ሙሉ በሙሉ ግልጽ ነህ ጻፉ እኔ ለእግዚአብሔር ሙሉ በሙሉ ግልጽ ነኝ ማንንም ለእግዚአብሔር የተሰወረ ለእግዚአብሔር የተደበቀ ለእግዚአብሔር የተሸሸገ ማንንም የለም ማንንም ሰው የለም በደም ስሙኝ ያስተሳሰብን ይሃል አንተን አሟልቶ የሚያሳይ ነገር የለም ብያለሁ በእውነት አንተ ማን እንደሆንክ የሚታወቀው አስተሳሰብ ነው ባለባበስ አይደለም በእውነት አንተ ማን እንደሆንክ የሚታወቀው ባነጋገር አይደለም ባስተሳሰብ ነው በእውነት አንተ ማን እንደሆንክ የሚታወቀው በድርጊት አይደለም ባስተሳሰብ ነው ምክንያቱም ቃሎች ሊደብቁት የሚችሉት ሐሳቦች ይኖሩታል ድርጊት ሊደብቀው የሚችለው ሐሳብ ይኖራል በትክክል አንተ ማን የሚለው ጉዳይ የሚታወቀው ባስተሳሰብ እንጂ በቃል ወይም በድርጊት አይደለም ይሄ ደግሞ አንተ ማን እንደሆንክ በሙላት የሚገልጠው አስተሳሰብ እንደተሰወረ አይቀርም ይገለጣል ዛሬ ወይም የሚቀጥለው አመት ላይ ይገለጥ ይችላል እንጂ በጌታ ቀን ሰው በልቡ ተሰውሮ የተቀመጠ ሐሳብ ሁሉ ይገለጣል ይገለጣል ወዳጆቼ የምትጽፉ ሰዎች ካላችሁ እንደዚህ ብላችሁ ጻፉ አስተሳሰብ ነፍስህን ይገልጣታል ይቆጣጣራታል ይቆጣጣራታል በደንብ አርጋችሁ ስሙኝ ዳዊት በዚህ ቦታ አንተ ሐሳቤን ታውቃለህ ብሎ ሲል መጽሐፍ ቅዱስ ሐሳብ የሚለው ምንድነው የሆነ ነገር ስትመለከትና ስትሰማ ብልጭ የሚልልህ ነገር አይደለም መጽሐፍ ቅዱስ ሐሳብ የሚለው ሐሳብ የሚለው መጽሐፍ ቅዱስ አንዳች ነገር ስትሰማ ወይም አንዳች ነገር ስትታይ የሆነ ነገር በውስጥህ ብልጭ ይላል የሆነ ነገር በውስጥህ ይሰማል እሱን አይደለም መጽሐፍ ቅዱስ ሐሳብ የሚለው ይሄ የሆነ ነገር የሆነ ባጋጣሚ ግረመንገን ስትወጣ ስገባ የሆነ ነገር ስታይ ስትሰማ ብልጭ አለልህ ነገር አይደለም መጽሐፍ ቅዱስ ሐሳብ የሚለው መጽሐፍ ቅዱስ ሐሳብ የሚለው አንደኛ በደስታ የምትቀበለው ነገር ማለት ነው ሁለተኛ ትኩረት የምትሰጠው ነገር ማለት ነው ሶስተኛው የምትወደው ነገር ማለት ነው አራተኛው ደግሞ የምታሰፋው ነገር ማለት ነው የምታበዛው ነገር ማለት ነው እግዚአብሔር ሐሳብህን ያውቃል ምን ያ ሐሳብን ያውቃል የሚለው ሐሳብ የሚለው ቃል በደስታ የምትቀበለው ነገር ማለት ነው ትኩረት የምትሰጠው ነገር ማለት ነው በደስታ የምትሰማው ነገር ማለት ነው ብቻ ሳይሆን የምታሰፋው ነገር የምታበዛው ነገር ማለት ነው የምታሰፋው ነገር ማለት ነው ሐሳብ ማለት ለምሳሌ እኛ ሀገር ወደቀ ሲሉክ አንተ ደሞ ትሄድና ተሰነጠቀ ትላለህ አቤት ከሰረ ሲሉ አንተ ደግሞ አበደ ትላለህ ማለት ስናወራ ሰፋ አርገን ቦርቀቅ አርገን ምን ነው ሐሳብ ማለት አንተ አስፋፍተ ምታበዛው በደስታ ምትቀበለው በደስታ ምትሰማው ትኩረት ምትሰጠው ነገር አሁን አንዳንድ ሰው ለእግዚአብሔር ቃል የሌለውን ትኩረት ለአመትና ለወሬ አለ ለእግዚአብሔር ቃል የሌለውን ትኩረት ፍሬከርስኪ ለሆነ ለማይረባ ጉዳይ ትኩረት አለ ትኩረት አለ ሐሳብህን ያውቃል በምን ጉዳይ እንደምትደሰት ያውቃል በምን የትኛውን ጉዳይ ላይ ትኩረት እንደምትሰጥ ያውቃል ትኩረት ያውቃል ለምሳሌ ስለ ስራክ ስለ ቤተሰብ ስለ ልጆች ስለ ህይወት የማሰጠውን ትኩረት ስለ ገሮ ቤቶች ትሰጣለህ አንድ ሰውዬ
سلا غورو بيتو شو بتعامل ورانا سنتلي جو تشارلو سلو على يقوطرا قوطرا أنا ميدرس باتشو أكاشو أكاشو تكرر سنستو نعكر مالنا حساب مالت ندي بلاش أفو أنتن يمي قلت النزي حساب وش ناجو أنتن بتككل ديفاين مي أرجع النزي حساب وش ناجو يتيني وش حساب بدرس ما تقبله تكرر تمسستو يمي تودو يمي تاسفو النزيق الدوج أنتن ويجلتونه جو. بترك كل أنتن ميابرارو نسونه جو. بتعم زناج نمالت أراد أنا مالت أرد. بتعم زناج نمالت أنت بكليك نه ركيك نه مالت أرد. أنتن بترك كل يمي جلت أنت تكرت مسات وجدين. أنت بدرس عم تقبل وجدين. إيه يا عيالك زيابير. ما سبوني عيال. هسابير يوكل. يهونا أجل جاي ودك أوي ما بدأ ببال، إيه؟ إيشي؟ بيء، بدست يمقبلون قداي ياوكل، بدست، وداجي، أنت بسماي، بحساب وجه تلاقيته تتوكل، صاف، بسماي، بحساب وجه تلاقيته تتوكل، بقومات بعفنشة. بدين بليش متتاوك يبتشاك مصرح تساستشار ياتي دين بلاموا بلال بيتشا منناك شنيانن بأكال بيتشا منناك شنيانن جيتا دين بلام مهونشن بيتشا ساور يمياكو دين بلال يوانا حسابن دالش يمياك ساو بسماي بحسابو تليتو يتاوك ساو بمزمورو بسمكاتو بشار لمي تاوكو بحاسب ايجرين بقومات بكبدت بتمرت بافنجا ببونا بفنجت امننا كهنان اكزيابر كن بقومات بكبدت بفنجت بديبل بشاسا يهون امياك بحاسب ما تيوسون كيلا اكزيابر كارس تانبون دا زيلان يسوس بمترنة بتمنان سباچا وراتوش من الدمي أسبو يا أوكنا برا أبراهو تعلو تندك كما زامورت بقو ما تبتشار لمياك أجو بها سابا جو أجو من الدمي أسبو يا أوكنا وما جمرا أنا بيالتو مارا لو بلبك متاسبو حساب سلال تناكر كونا سلال عدر ركو مستر ونو ميكار كما سلال تساستان زاري اي تاوك مجيك أنا هنطبك بفردك بعالم هلو فيت بقعد يا سبك وبعد ما بيتوقع أنا أرلم له قالوا له سو بلبو يتصورون يقلتوا لي أهون يما يقلتوا عند نشر الرسول سو من دم ياسب ببتاك عبر التملك سو من دم ياسب ببتاك عبر أصلي عندي شولكو عملتو من أمس تاك تجرم على لنجي أسونم بمحلة يتدقف أسونم اللي ما بعلى ترك النانا كهدت يتعجب سلهونا برقط أن ينت موك يشقرا ناتشون أنا بكو بابساي وكو ماستمروكو كسلا سامت بتاتشي لهونا سونو كسلا سامت بلا يهونا سو اندو يتقاقنا لنجي اللوت اندو من لستيني اندو متقنا منامن زيت زيت منامن شرا منامي كيرا لنجي بمسارة تاي درجة سو سلا سامت كالفو والا ايلوت كسلاس عمت باتاتش ياللاچو ልጆች ካላችሁ እዚሁ ስሙ وان دي حسابአችሁ በአለም ሁሉ ሰው ፊት ይታወቃል ايه ከባድ እንዳይመስል ይሁን ሲል ሰማይን ያቆመ እግዚአብሔር ለሱ ምን ምን ناسي لو سماي اندمتا هيد سيلو ودي سايل يهدال بي يهدال قواتش يهدال لكن دازي يتاوكال يقلتا سلازي عند سون دازي بل اني اي بلسي اني اي بلسي بسماي بحسابي اتاوكال اندي بلاج صافو اكزياب هير بلو صافو اغزابير صافو اغزابير بقالينا بتغباري بتشا سايحون ميمزنين يالما قارط بحسابي يمزنين
يالما قارت نو بحسابي يمزني نان ستوب نو زيابير بحسابي يمزني تقالاچو انيا يمناسبون نجر سوچ اندياقو بنجي منچنقو مرزم بنناسب چگر يلبن تلقو چنقطاچن انيا حسبنون نجر سوچ اندياقو بنو انجي نيكولر بومبم بسو لاي بنناسب چگر يلبن እግዚአብሔር ደግሞ በጣም የሚመለከተውና የሚመዝነው ምን ተናገርክ አደረክ ብቻ ሳይሆን ያለማቋረጥ ምንድነው የምታስበው የሚለው ጉዳይ በእግዚአብሔር ፊት ግልጽ ነው። አንዳንድ ጊዜ አይታችኋል በጣም ለፋተኞች በጣም ሰራተኞች በጣም ሚደክሙ ግን ምንም አይ ነገራቸው አይስተካከለም። እና የኔ አባት ደግሞ ልጅ ያለ ሁሉ ይለኛል ሰው ያለ ምክንያት ደሃ ይሆንም ይላል። So there was no reason to die on that. Come right to us on this. Who let the girl? Who let the kids told you? The Roger Galat is told you. Yeah? Missed you on a half salam. Let me say Antun Talfo Rasulam Catal, Lelon or Do Sulamut at Lelon as Anderson Sulamat and Neck. What will happen? Come a chair, a chair? Abba to Blasva. አስባል እንዴት ቢያረክ ሰዎችን ሊያከስራቸው እንደሚችል ያስባል። ቶክሲክ የሆነ ሐሳብ ያስባል። መርዛማ የሆነ ሐሳብ ያስባል። እግዚአብሔር ደግሞ ያውቃል ያውቃል። እንደውም በኢሳይያስ መጽሐፍ ሲናገር እንደዚህ ነው የሚለው እኔ ለሰው ልጅ እንደመንገዱ ከፍለው ዘንድ ልቡን መረምራለሁ አለ። አይ እግዚአብሔር ይወለ ሐኪሞች የሚያዳምጡት ይሄ ተንፍስ አስገባ ያፈቴ ነገር ልጅ ተንፍስ ምናምን ይሉ አየረን ደምን ነው እግዚአብሔር ሐሳብህን ይመረምሮ ማለት እንዶስኮፒ ምናምን እዚ ኤክስሬና ራጅ ሄደ አመተታዩ ሳምባ ኩላሊትና ጉበትህን ነው እግዚአብሔር ሲመረምር ግን የሚመረምረው ኩላሊትህን ብቻ እንዳይመስልህ ሐሳብህ ይመረምር ሐሳብህ በኤክስሬ ይታያል ይታያል በሲኖግራፊ ይታያል በደም ነው የሚታየው ለሳለ እንደመንገዱ ከፍለው ዘንድ ልቡን እመረምረዋለሁ አለ እግዚአብሔር። እመረምረዋል ስለለፋ ብቻ አይደለም ሐሳቡ ይመረመራል ይፈተሻል። ምን ታስባለህ አንተ? ምን ያሰብክ? ምን ደምታስበው? ሐሳቤን ታውቃለህ ዳዊት መረመርከኝ አለ። መረመርከኝ ከዛስ ሐሳቤንም ታውቃለህ አንተ አለ እግዚአብሔር። እንዲህ ብላ ጻፉ ሐሳብህ ጸሎትህን መሻትህን አላማህን ፍቅርህን እምነትህን ሁሉ ይገልጣል ይቆጣጠራል። ደግሞ ሐሳብህ ጸሎትህን መሻትህን እምነትህን አላማህን ፍቅርህን ሁሉ ይገልጣል ይቆጣጠራል። ሐሳብክ ፍቅርህን ይገልጣል ይቆጣጠራል። ሐሳብክ አላማህን ይገልጣል ይቆጣጠራል። ሐሳብክ መሻትን ይገልጣል ይቆጣጠራል። ሐሳብክ ጸሎትን ይገልጣል ይቆጣጠራል ይቆጣጠራል። እንዲህ ብላችሁ ጻፉ እኛ ክርስቲያኖች ለንገልጣው በቻልነው ነገር ብቻ ሳይሆን በሰበበ ድርጊታችን በመንፈሳዊ ረሃባችን ጥልቀት ባለው መልካም መሻታችን በውስጣዊ መነሳሳታችንም ከእግዚአብሔር ዘንድ እንሸለማለን። በሰበበ ድርጊታችን ራሱ እንሸለማለን። በድርጊት ብቻ አይደለም ተሸለመው በሰበበ ድርጊት ሁሉ ተሸለማለን። በመንፈሳዊ ረሃብ ሁሉ ተሸለማለን። ይሄ እግዚአብሔርን ለመምሰል ለሚወድ ሰው እንዴት ደስ የሚያሰኝ ነገር ነው። በመንፈሳዊ ረሃብ ሁሉ ተሸለማል። ጥልቀት ባለው መልካም መሻት ተሸለማል። በውስጣዊ መነሳሳት ሁሉ ተሸለማል። ማለት ለመግለጥ አቅም ባገኘው ነገር ብቻ አይደለም ተሸለመው ለመግለጥ አቅም ባጣበት ነገር ሁሉ ተሸለማል። ለመግለጥ አቅም ባጣበት ማለት አንተ አስበዋል ለመግለጥ ግን አቅም አተበታል ማለት በዛ ጉዳይ አትሸለምበት ማለት አይደለም። ምክንያቱም እግዚአብሔር አምላክ
كافي يوطاون قال باجي ادركاون درگيت بتشا سايحون لبهن يمرمرال ان بسبب درگيت بمنفساوي يرهاب طلقت بالله ملكا مشات at the same time بمنفساوي منساسات چمر يشلبا بسبب درگيت ሁሉ تشلمال طلقت بالله ملكا مشات ሁሉ تشلمال ለምሳሌ የሰው ሐሳብ ይደርስበት ዘንድ አቅም የለውም ያንተን ጥልቅ መሻት እግዚአብሔር ግን ለሱስ የዚችን ያህል እንኳን ርቀት የለውም ያንተ ጥልቅ መሻት እግዚአብሔር አምላክ በሰበበ ድርጊት እንኳን ይሸልማል ጌታ አንተ በፍጹም በታስበውም በታስበውም በታስተውሰውም በታስተውሰውም ለእግዚአብሔርና ለሰዎች ባለ ፍቅርን የተሞሉ ሐሳቦች ትሸልማል مسكانان تقبلال اونا نال سوچ اني ملكام ما سبي لمني نو منام متلو سوچ نو قالنا درگيت بچا سايون حسابم ياشلمال حساب لسونا لكزيابهر بالله فكرن يتمولا حساب تشلمال عقم نورو گلصال عقم نورو الگلطكاو اسو ريلا گداي نو حساب بچاون ياشلمال لسونا لكزيابر بال ملكا مشات كزيابر سن مسكانا ندمت قبل توقال استيقانا بلو بملكا لسونا لكزيابر بال ملكا محاسا بيچا كزيابر زند مسكانا ندمت قبل توقال كزيابر لسو بال ملكا محاسا ለእግዚአብሔር ባለ መልካም ሐሳብ ከእግዚአብሔር ዘንድ ምስጋናን እንደምትቀበል ሰውዮ ላይ መሰገን ይችላል ሰውዮ ቴንክ ዩ ላይ ይችላል ማለት መልካም ሐሳቤ ወኝነቴ እንደዚህ እንደዚህ ጉዳቴ ምናም ያላችሁ ሰዎች ግዴላችሁም አትወረግረጉ ፋዘር አንድ ቀን በሰው ልብ ውስጥ የተሰወረው ነገር ሁሉ ሲገልጠው በዛ ቀን በሰው ሁሉ ፊት ለእግዚአብሔርና ለሰዎች ስለነበራችሁ መልካም ሐሳብ ከእግዚአብሔር ዘንድ ምስጋና ተቀበላላችሁ ስማ ይሄን ይሄን ተገባችሁ ያለ ሰው ካለ ነካርኩት እንደዚህ ነካርኩት ቆይ ስንቶቻችሁ በእግዚአብሔር ቃል ታምናላችሁ? ታምናላችሁ? እርግጠኛ ናችሁ? ታዲያ በክርስቶስ የፍርድ ቀን የፍርድ ወንበር ፊት በሰው ልብ ውስጥ የተሰወረውን ሐሳብ የሚገልጠው ዝም ብሎ ፊልም ላይ ያሳየ መሰለ እንዴ? ኦ! እንትና እንደዚህ ነው ያሰበው ልትባል ብቻ መሰለ እንዴ? ተደብቀ ቆቅ تدبقه ياسبكو نغر بسو كله فيت بعالم زند يتوقر بسو لب يتصورون على اغزابير اغلطوا الله يعني سيغلطوا ملكام ياسبسو كاغزابير زند بزي طلو مالف بملابط عالم በዚህ ቆቅና በቀቀን መሆን ያዋጣል በተባለበት ዓለም በፍየል ዘመን በጋትሁን በተባለበት ዓለም አንተ ግን ባሰብከው ቅን ሐሳብ ብቻ ከእግዚአብሔር ዘንድ ምስጋና ሽልማትን ተቀበላል ይብላ ጻፉ መልካም ማሰብ ያሽልማል ብላ ጻፉ አሁን እንደዚህ አይነት ትምርት በጣም ነው እንጂ ለኢትዮጵያ የሚያስፈልገው ኢትዮጵያ እኮ በአብዛኛው እኮ የጠቆረው እኮ ፀሐይ አይደለም ያጠቆረው ኢትዮጵያዊ በአብዛኛው ጨጓራ የሚያመው ለምን ይመስላል ከሌላው ዓለም በተለየ መልኩ ኢትዮጵያዊ ኩርንችት ይመስል ቀን እኮ እንዳናስብም እኮ ልክ እኮ እንዳመት ባል ነው በአመት አንዴ ቀን እናስበው ለዘመን መለወጫ ብቻ ነው ለተወደደው ቤተሰብ ከነመላው ቤተሰብ ሃፒ ኒው ይር አመቱ የመልካም የመስፋፋት የመውለድ የመክበድ ምን አይልህና ስታረግ ይጠረጥራል አልገባም ያልኩት ራሱ መርቆ ስታረግሽ ይሄ ነገር ይላል በአመት አንዴ ነው መልካም ያስበው አብዛኛው ኢትዮጵያ በአመት አንዴ እሱንም ለንቁጣጣሽ ያስባል ከንቁጣጣሽ
مرزنا مس منو جاما انكون كونجو جاما ستارك يامر الله يلم سو لكولت نو من ايلال اي كونجو نو صوفو من ايلم سراو عارف نو منا من ايلم مكب طافتوت ميقرب كونجو مكب يبلا مطام نو ميطافتو يسراو ما نو منا ايلم يميلو مندنو اندي يقتل يهون يينيا اگر سو كون دي يقتل مكو يلا منو قال له هونكو يوقو نو رايلال انيويز ملكام ماسب بتا يشلمال برازر ملكام ماسب بمجمريا ملكام مياسبو سوت بيجاما اندا درغو سوت نو هيوت يقلاچوا اني يسوس الغبب جن بدن بارغ سماي بمثالي مصحف مراف 23 قطر 17 من يلال سو بلبو اندا سبو انديو نونا سو بلبو اندا سبو انديو نونا በማቴዎስ ወንጌል መጽሐፍ ምዕራፍ 12 ቁጥር 34 ምን ይላል? በልቡ ሞልቶ ከተረፈው አፍ ይናገራልና ይላል። ቀደም የነገርኳችሁ ቃል። ኦኬ በደማርካችሁ ስሙኝ ጻፉ። አንተ ከሐሳብ አትበልጥም ጻፉ። አንተ ማንን ታከላለህ ቢባል ሐሳብን ታከላለህ። የምትውልበትን ካፌ አይደለም ታከለው። የምትኖርበትን ቤት አይደለም ታከለው። የምትሰራበትን መስሪያ ቤት አይደለም ታከለው። አንተ ማንን ታከላለህ ብትባል ሐሳብን ታከላለህ። ይገርማል ከሐሳብ በላይ ቅዱስ አይደለም ጻፉ ከሐሳብ በላይ ቅዱስ አይደለም ከሐሳብ በላይ ቅዱስ አይደለም ከሐሳብ በላይ የፍቅር ሰው አይደለም አሁን አንዳንድ ሰው መርዝ ኢኮኖሚ ታፈው ካፉ እኔ by the way እኔ ሰው የሞደር ችግር የለብኝ ይላል ምን ማረግ ነው ችግር የለብኝ ከሐሳብ በላይ የፍቅር ሰው አይደለም ከሐሳብ በላይ ቅዱስ አይደለም እንደው አንዳንድ ሰው በቅንነት ቦምብ ነቅሎ ኪስ ውስጥ ይከትና በቅንነት እኮ ነው እንጂ እኔ በክፋት አይደለም ያልኩትም ይላል እንዲው ለጣዋታ ነው ያልኩት እንደው ነገሩን ነው ያልኩት ይላል አደባይቶ በትኖት ነገርህ እኔ ይላል እኔው ደሞ አለ ጴንጤ ታቃላችሁ ጴንጤ መርስ ሲነቅልባችሁ ሚጥነቅልባችሁ በጸሎት ርስ ጸሎት ብረቶች ተሰብስቧል በለ ቤት ተሰብስቧል ከዛስ እስቲ በጌታ ፊት ወንድማችንን ያቀርብን እንጸልያለን ወንድማችን ትንሽ ችግር ውስጥ ነው ያለው እግዚአብሔር ድራሽ ነው ወገኖቼ በእውነት እስቲ የቃተትን የማለድን በእውነት በጌታ ፊት በንባ ሆነን እናቀርባለን ብሎ ኬዝህን ይሰጣሉ ለሁሉ ሰው ደግሞ መጸለይ ተቶ ነነነነ ያለ አስባል ማለት ነው ከዛ ሱም ይወጣና በቅንነት ያው ወገኖቼ ፔንቴ ለምን ነው ጉብኝት የሚወደው ለማውራት ነው ለማውራት በጣም በልዩ ሁኔታ ጉብኝት የሚወዱ ሰዎች አሉ። ሰው በመንም ተአምር ከቃሊቲ አስኮ ሊጎበኛ ሄድ። ይሄ አገር አቋራጭ ነው እንጂ ጉብኝት አይደለም ይሄ። እኔ ጌታ ጎብኛቸው አላለኝም ይሄው። ጌታ የዞርክ ጎብኛቸው እናንተ ቸርች ናቸው አላለኝም። ባጭር አማርኛ ብቻ ቆይ ከሐሳብ በላይ ቅዱስ አይደለም አንተ ከሐሳብ አትበልጥም እሱ ብቻ አይደለም ከሐሳብ በላይ ፍቅር ሰው አይደለም ኦኬ ጻፉ ከሐሳብ በላይ ትሁት አይደለም አንዳንድ ሰው በጣም ትዕቢተኛ ነው በሐሳቡ ትዕቢተኛ ነው ከሐሳብ በላይ ግን ትሁት አይደለም አንተ አንዳንድ ሰው አላያችሁ ከቸርች ሲወጣ ራሱ አጉንብስኩም ይወጣ ትሁት ነው እሱ ልክ ማን ላይ ሲደርስ አትወጣም ስትለው ዲያቆን አንገቷን ይዘታል አራተ ሰንት ዲያቆን መሰለ ሰው ይዞብኝ ሄደው አልሰማኝ ያልኩት ማለት እኔ ቀጥ ብሎ ቢወጣ ሰው ይሻለኛል እንደዚህ ብሎ እኛ ታካላችሁ ችግራችን ዳምፔል የሚያነሳ ቅርጽ ያለው ሰው ትቢተኛ ነው ለኛ ቀናካል ከሐሳብን ከገለጥክ ብላክ ኤንድ ዋይት ካወራ እብሪተኛ ነህ እንደዚህ ካልክስ ከሰው ጋር ስታወራስ እግዚአብሔር ይመስገን ሁሉ ሰላም ሁሉ ትበረታለ ሁሉ ብርቱ ብርቱ
بيسف سلام سلام اغزيابي رجم سلام طاب مسطت تهتنا جن اني ويس انت كحساب بلا توت ادله توت ادله اسي توتون استي اسي توتون توتون استي انت عبت بتام توتون استي انجرا سيقرب لاجو بقى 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 اري بقى لي بقى لي بقى አራት ታውጥተ ይበቃል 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 አራ በቃ በቃ ሰው ከሐሳቡ በላይ ትሁት ሊሆን አይችልም እንዴ ብላችሁ ጻፉ ሰው ከሐሳቡ በላይ ትግስተኛ ሊሆን አይችልም ከሐሳቡ በላይ ትግስተኛ ሊሆን አይችልም እኔ እኮ እግዚአብሔር ራሱ አውቂ ነው በጌታዬ ፍርድ ቀን በሰው ልብ ውስጥ የተሰወረው ሁሉ ይገለጣል አለ እንጂ ስንቱ መሰለ ብናቅ መርዘ በጠበጠል አቤት በቃ ራስ ጁስ ቤት ሲያገኝን ጠጣ ይላል በረኪናውን እያሰበ ነው ጠጣ ይላል አንተ ጻፉ ልታስብ የመረጥከው ያንኑ ነህ አንተ ማለት ልታስብ የመረጥከው ያንኑ ነህ ሌላ ልትወራት ለታስብ የመረጥከውን ያንኑ ነህ አንተ ስለዚህ እንዲህ ብላችሁ ጻፉ ዓለም ሁሉ በሐሳብ የሚያውቅ ቀን ይመጣል ወዳጆች ይሄን መጽሐፍ ያጠናው ንስሐ ገባው እንደው ስለ ሐሳቦች እንደው የኔ ጌታ ዓለም ሁሉ አሁን በሀብት ያቃል ዓለም ሁሉ አሁን በዝና ያቃል በድምጽ ያቃል በስብከት ያቃል ዓለም ሁሉ ግን በሐሳብ አንተንም ያቀበት ቀን ይመጣል ተደብቃቀርም እንዴ ብላችሁ ጻፉ ምክንያቱም ይወላችሁ ህፃን በህፃን ሐሳቡ ይታወቃል አይደል አይደል አዋቂስ በበሳል ሐሳቡ ይታወቃል ባንደኛ ቆሮንቶስ መጽሐፍ ምዕራፍ 13 ቁጥር 11 ላይ ልጅ ያለው እንደ ልጅ ያሰብ ነበር ይላል አሁን ግን የልጅነትን ጠባይ ሽራለ ይላል ህፃን በህፃን ሐሳቡ ነው የሚታወቀው ህፃን ስለሚያየው ነገር ማሰብ ይጀምርና የቀደመውን ነገር ይረሳል ታቃላችሁ ህፃን የሚያስበው ስለሚያየው ነገር ህፃን ስለሚያየው ነገር ማሰብ ይጀምርና የቀደመውን ነገር መርሳት ይጀምራል ይላ ህፃን ልጅ ካዋቂ በምን ይለያል ካልከኝ ህፃን ልጅ የሚያስበው የሚያየው ነገር ልክ ዘ ሞመንት ስለሚያየው ነገር ማሰብ ሲጀምር ስለቀደመው ነገር መርሳት ይጀምራል ለምሳሌ የሆነ ነገር መጥቶትም ይሁን ቆንጥጣችሁት እያለቀሰ ያለ ልክ የሆነ ነገር አምጣችሁ ስጡት እስቲ መጫወቻ ስለ መጫወቻው ማሰብ ሲጀምር ስለ ቅድሙ ጉዳይ መርሳት ይጀምራል አንተ ስለምታየው ነገር ማሰብ ስትጀምር ስለ ቀደመው ነገር ምትረሳ ከሆነ በጣም ገና ልጅ ነህ ኦኬ እንዲህ ብላችሁ ጻፉ ስለምትፈልገው ነገር ማሰብ ስትጀምር ስለ ቀደመው ነገር መርሳት ከጀመርክ በጣም ልጅ ነህ አው ብዙ ኢትዮጵያዊ ብዙ ክርስቲያን ችግራችን ምንድነው ስለምንፈልገው ነገር ማሰብ ስንጀምር ስለቀደመው ነገር እንረሳለን ቆይ ለምሳሌ ከአንድ ሰው ጋር እኮ በጣም ወዳጅ ናችሁ ብዙ መከራና ችግር ያለፋችሁ ቆይኛ ኢትዮጵያኖች እንዴት ነው የምናስበው ስለምን እኔና ዘኪ ናስቲ እኔና ዘኪ በጣም ብዙ መከራና ችግር ያለፈን ሰዎች ነን በብዙ ጣውረድ አብሮኝ ሆነ በብዙ ችግሬ አብሮኝ ሆነ ብዙ ለታ ያረጋልኝ ሰው ነው ኦኬ ያው ሰው ነኝና ደግሞ ሰው አዲስ ነገር ይፈልጋል ሰው ነኝና ደግሞ ሰው የሆነ የተሻለ ነገር ይፈልጋል ልክ አዲስ ነገር የተሻለ ነገር ሲፈልግ የቀደመው ነገር የሚረሳ ህፃን ነው እኔ በዘመኔ ያየሁት አብዛኛው ጴንጤ እንደዚህ ነው የተሻለ አገልግሎት ሲፈልጉ የቀደመው ይረሳሉ የተሻለ ቢዝነስ ሲፈልጉ የቀደመውን ይረሳሉ የትላንቱን ይረሳሉ በዜሮ ያጣፋሉ አታርጉ እንደዛ ህፃን ብቻ ነው ፊልለፊት ያየውን ነገር ማየት ሲጀምር ስለሱ ያሰበ የቀደመውን ይረሳው አዲስ ነገር መፈለጌ የቀደመውን ነገር እንድረሳው ሊያደርገኝ አይችል ታስባለህ ያልኩ ይል አስብ አታስብ ነው የዛሬው ርዕስ ትምርታችን የፈለከውን አስብ እንዳሰብክ አትቀርም ኦኬ እንደዚህ ብላችሁ ጻፉ ፍቅር ያለበትን አስብ ምስጋና ያለበትን አስብ በጎነት ያለበትን አስብ
ستاسب فكر ያለበት ناسብ ምስጋና ያለበት ناسብ በጎነት ያለበት ناسብ በጣም ብዙ አስበ ያልጨረስካቸው ነገሮች ስላሉ ፍቅር ያለበት ناسብ በጎነት ያለበት ناسብ ምስጋና ያለበት ناسብ ኦኬ እንዴ ብላ ጻፉ በሐሜት የተሞሉ ሐሳቦችን አታስብ የከበሩ ሐሳቦችን አስብ አሁን አስብ አታስብ ጋደርሰናል የከበሩ ሐሳቦችን አስብ እንጂ በሐሜት የተሞሉ ሐሳቦችን አታስብ ستاسب مكناتم انت لما سب مرات كوني عننونا اغزابر ماله داوود سيناجر حسابن تاوق الله اغزابر يسول لب مرمرالو سلازي اغزابر حسابن سلمي مرمر اغزابر بلب وسط يالون سلمي مرمر بهامت يتمولا نغرا تاسب يكبره نغرا اسب مسكانا يالبت ناسب فكر يالبت ناسب بغونت يالبت ناسب أسب أوكي مصفو سوج ما برتاتاتن أسب تجتنا كوننين أتاسب صافو ما برتاتاتن أسب تجتنا كوننين أتاسب عم بتعم بزو سو سياسب ميكالو ما برتاتات سايحون تجتنا كوننين تجتنا كوننينو يميكالو حساب زيابير تغمو يي مرمران يسون حساب لبون برمرون ابزو سو سياسب كما برتاتات يلك كونانينا تچت نو مياسبو اتاسب كونانينا تچت اتاسب ما برتاتات اتاسب ستاسب ما برتاتات ناس يس بريز غا عارف نو مرت نو اچين دمو بچمربت عارف نو نو ميبال لمثال اون اي سي يلو مي هبيت يلا لاون ياستمركو ኤሲቪ ኖሮ ጥሩ ነው አስበናል ብሩን አምጣው እንገጥመዋለን እኛ ያላሰው ነው ነገር የለም ያሰብን እኮ ነው ያለነው ስለያንዳንዱ ጉዳይ እንኳን እናስባለን ጌታ መስክረ አንተ ግን ስታስብ ማበረታታት ነው ትችትንና ኩነኔን አታስብ ሌሎችን ይቅር ስለማለት አስብ የሌሎችን አጥያት ስለመርሳት አስብ ሌሎችን ይቅር ስለማለት አስብ አሁን በጣም ይቅርታ የሚከብዳችሁ ሰዎች በቃ ስለ ይቅርታ አስቡ ከዛሬ ጀምሮ ይቅርታ ብላችሁ አስቡ forgiveness ይለዋል በእንግሊዘኛው ብላችሁ the power of forgiveness ምናም for አስቡ ሌሎችን ይቅር ስለማለት አስቡ ኦኬ እቺን ቀጥላችሁ ጻፉ የሌሎችን ኃጢያት ስለመርሳት አስቡ በርግጠኝነት ለምነግራችሁ እዚህ ውስጥ የራሳችሁን ኃጢያት የረሳችሁ ብዙ ናችሁ የሰውን አጥያት እንምታስተውሱ ግን አንደኛ ናችሁ አሁን ስለ ሰው ተናገሩ ቢባል በመድሃኒዓለም ለእንዶም ሰዎች ስለኛ ሲነግሩን ግን ማ እኔ አረ በኢየሱስ ምን ለማረፈልግን እሺ ቆይ እሄን አስበው የሚያቅ የሌሎችን አጥያት ስለመርሳት አስበው የሚያቅ ሰው በቃ ስለርሳላችሁ ብሎ አስበው የሚያቅ እንዶም ልርሳ እስቲ ልርሳው ለቶ ብዙዎቻችን ስላስተውሶ ነው ምንለው ላስተውሶ አረሳውም ግን አላነሳውም ያደረጉብኝ ነገር ቤት እየመጣ እንደዚህ ብላ ይጻፉ ሰዎች ስላንተ ያቀረቡትን ምስጋና በተደጋጋሚ አታስብ ሰዎች ስላንተ ያቀረቡትን ምስጋና በተደጋጋሚ ጊዜ አታስብ ለመሰለ አሳባቸው ሳይቀየሩ አይቀሩም እነሱ አታስብ ሰዎች በተደጋጋሚ ጊዜ ላንተ ያቀረቡት ምስጋና አደጋግማ አታስብ ዛሬ ሊሆን ይችላል ቴንክ ዩ አሉት ከተወሰነ ጊዜ በኋላ አይኪው ችግር አለበት ሊሉ ይችላል በተደጋጋሚ ጊዜ አታስብ ይሄንንም ጻፍልኝ አሁን አሰብ አታስብ ሰዎች ባንተ ላይ የሚሰነዝሩትንም ትችት በተደጋጋሚ ጊዜ አታስብ ኦኬ ጻፋ በላ ያለውን አስብ አይለ መጻፍ በታች ያለውን አታስብ በላ ያለውን አስብ የሰላለውን አስብ የዛሬውን አታስብ የመንፈስን አስብ የስጋን አታስብ አንተ ለማሰብ የመረጥከውን ያንኑ ነ አሁን እስቲ ከነገ ከሰኞ ጀምሮ ውጣና ሰዎችን ይቅር ስለማለት አስብ
የሰዎችን ኃጢያት ስለመርሳት አስብ ስለሰማዩ አስብ ስለምድሩ ተው ስለመንፈሳዊ ጉዳይ አስብ ስለስጋው ተው ማበረታታት አናስብም ትችት ነው እናስበው ኩነኔ ነው እናስበው ምን ነው አቤት ቆንጆ ነሽ ምናምን አንልም ምንድነው እንደዚህ ይኝኝ ማለት ይላል ጌታ ይባርከኝ ነኝ ምንድነው ይኝኝ ማለት ቆንጆ ነሽ ላለ ማለት እኮ ነው ምንድነው ይኝኝ ማለት እንደ ክርስቲያን እናስብ እንጂ እንደ ክርስቲያን እናስብ ወከሪ ታራኝ እዛ ጋ እንደ ክርስቲያን እናስብ ይላል እንደ ቆንጆ ነሽ ማለት ማበረታታቶኝ የነፍስን አስብ የስጋ ሳይሆን እችል እንገራችሁ ያገሬ ልጆች በፊት እንደዚህ ቴሌቪዥን ምናምን በሌለበት ዘመን ኮንፈረንስ ለማገልገል ስንሄድ ከኛ ጋር የተጋበዘው አገልጋይ ታዋቂና ቀዳሚ አገልጋይ ከሆነ ምንም ያረገን ያርቡን እሱ ያዝ ይላል ማለት ነው ቀዳሜ እሱ ሊዝ ማለት አቅም ቼክ ሊያረግም አሪፍ ከሆነ ያው አሪፍ ነው ብሎ ይቀጥላ ካልሆነም ግን አሪፍ ነው አንልም በብዛት ብቻኛ ታብሳኛው አጋንቶቶ ሰዎች ነፃው ተጽናንተው አሪፍ ቃል ምናምን አካፍለ እራሱ እዚህ ጋር ሰባኪው የሰበከ እኛ ዛቁጭ ብለን ሞባይል ምን ነው አውቀን እንዳልሰማ ለሞን እና እናረጋለን ይሄ አሪፍ ነው ማበረታታት አገልጋይ ዮናታን አክሊሉ በጎንደር ላይ ጋይንትላሉ ነዋሪዎች ለ2000 ነዋሪዎች የውሃ ጉድጓድ አስቆፈረ ሲባል አይመጡ ወገኖቼ ለመልካም ወጣት ግንባታ እስቲ 5500 ብር በባንክ አስገቡ ስንል ይመጣሉ ይሄን ምሳሌ ብነግራችሁ እቤታችሁ ፕራክቲስ አርጉት ኢንካሬጅ አርጉ ተለማመዱት ትችት አይደለም ኩነኔ አይደለም ማበረታታትን አስቡ መልካም ቃልን በሰዎች ህይወት ላይ መናገርን አስቡ የዛሬን አታስቡ የነገን አስቡ እስቲ እንደዚህ አርጉ ጭንቅላታችሁ እንደዚህ አርጉስ እጃችሁ እንደዚህ አርጉና ከዛሬ ጀምሮ በሉስት ማበረታታትን ታስባለ በሉስት ይቅርታ ማድረግን ታስባለ በሉስት የሰውን ኃጢያት መርሳትን ታስባለ በሉት ኩነኔን አታስብን በሉት ትችትን አታስብን በሉት የላዩን ታስባለ በሉት የታቹን አይደለም በሉት የመንፈስን ታስባለ በሉት ንገሩት የስጋን አይደለም በሉት የዘላለሙን ታስባለ በሉት የዛሬን አይደለም በሉት ለራሳችሁ እኮ አሁን ብዙዎቻችሁ ራሳችሁ ያላገባችሁ ሰዎች እስቲ አስቡ ለምን እንዳላገባችሁ እስቲ ከዚህ ሁሉ ሺህ ሰው ውስጥ አንድ ሰው ታምራለ ብለሽ ታቀልሽ አጣቂ ታምራለ አለችኝ ብሎ ሄዶ ይጸልያል ሄድ ጌታም ይጸልያል ታምራለሽ ብለ አጣቀም አንተ ታፍራለሽ ለምን ታፍራለሽ ለምን ታፍሪ አትፈሪ አበረታች በመሰረቱ ኢትዮጵያዊ ወንድ ካላበረታታሽ ራስ ትዳርስ ታይገባ ታቀላጭ እያንዳንዱ ኢትዮጵያዊ ወንድ ሊያገባ 6 ወር ሲቀረው ይራዘም እንደሚል ታቀላጭ ትንሽ ቢራዘም ማለት በዘጋጅ ምንም አይዘጋጅም ኩብንም ምንም አይዘጋጅ እንም ሳይዘጋጅ ጊዜ ይደርሳል ማለት ማበረታታት ኢንካሬጅ አርኪው ጌታ ሞባይላችሁን አውጡ ስለናታችሁ ስለአባታችሁ ወይ ስለ ፓስተራችሁ ወይ ስለአስተማሪያችሁ ስለህታችሁ ወይ ስለወንድማችሁ ስለ አንድ ፈጥኖ ወደ ውስጣችሁ ስለመጣ ሰው ቶሎ አስቡ አሁን ጎንበስ ብሎ ወደ ሞባይላችሁ ለባላችሁ ወይ ለሚስታችሁ ሊሆን ይችላል የማበረታቻ ቃል ጻፉ አሁን ለልጃችሁ ሊሆን ይችላል ለወንድማችሁ ሊሆን ይችላል thank you you are wonderful የማይጽፍ አዶ ከበሬ መንፈስ ያለበት ብቻ የቡዳ መንፈስ ላይ ላይ የሚያጓራበት ብቻ ባሉ ጻፍ ቶሎ የማበረታታት ኢንካሬጅ ማድረግ የፍቅር
I love you so much. ህይወቴን የታምር አርገህዋል በዚህ አሰልቺ ምድር ላይ thank you. እድሜ ላንተ ፍቅር ወለ ጻፍ ስለናትሽ ስለአባትሽ ስለባልሽ ስለሚስትክ ስለወንድምህ ቶሎ ጻፍ ላኩላችሁ ቴክስት አርጉላችሁ thank you mama ብለ መጻፍ ትችላለህ ለልጆችህ እናት አመሰግናለሁ ስትሮንግ አርገኸኛል አመሰግናለሁ ብለ ጻፍ በጣም ያዘናችሁበት ጉዳይ ካለ ደግሞ እረስቸዋለሁ ትቸዋለሁ ወዱት ትቸዋለሁ ወዱት ትቸዋለሁ ያርክልኝ ይበልጣል ይሆንክልኝ ይበልጣል ያሳልፍ ነው ይበልጣል ያየነው ይበልጣል ደግሞ ጨምሩበት I'm lucky I'm blessed to have you ብለና ጨምሩበት የአዲስ አበባ ልጆች ጥበብ የጠራችሁ በእንግሊዘኛ አርጉት ለዊን ከሚያስደስተው ቃል አንዱ እንኳን ወለድኩ ምለው ነው ልክ ማንበቢያ ክፍሌ ሲገባ ነግሯለሁ ሁሉ እንኳን ወለድኩ አንተ ለልጃችሁም ጻፉ እንኳን ወለድኩሽ ምክንያቱም ብዙ ጊዜ ሰምተናል እንደው ባል ተወለድሽ እንት ሆነሽ በቀረሽ እንደው የለም እንደዚህ ነገርኛ ጋ ሃሌሉያ ኦኬ ሰንዳላችሁ እንደዚህ በሉ እጆቻችሁ ከፍ አድርጉ እስቲ እኔ በሉ እስቲ ከሐሳቤ አልበልጥም እኔ ከሐሳቤ በላይ ቅዱስ አይደለሁ አሁን ስማ ቅድስና አለ መጠበቅ ሐሳብን ነው መጠበቅ ያለብህ ሰው ከሐሳቡ በላይ ቅዱስ ሊሆን አይችልም ሰው ከሐሳቡ በላይ ትሁት ሊሆን አይችልም ሰው ከሐሳቡ በላይ ትግስተኛ ሊሆን አይችልም ከሐሳቡ በላይ ትሁት አይደለም ከሐሳቡ በላይ ትግስተኛ አይደለም ኦኬ እንዴ ብላችሁ ጻፉ የመጨረሻ ከሐሳቤ በላይ መልካም አይደለም ኢቭን ማድረግና መግለጥ እንኳን ባትችሉ ስለ እግዚአብሔርና ስለ ሰው ባሰባችሁት መልካም ሐሳብ ከእግዚአብሔር ዘንድ ምስጋናን ትቀበላላችሁ ይገርማችኋል ለቤተሰቦቻችሁ ይሁን ለማንም ሰው በጌታ ቀን በፍርድ ወንበር ፊት በሰው ልብ የተሰወረው ነገር ሲገለጥ አንዳንድ ወዳጆቻችሁ በጣም ነው ኤክሳይትድ የሚሆኑት እንዲህ ማስቦልኝ ነበር ስላልቻለ ነው እንጂ እንዲህም ለኔ አስቦ ተመኝቶ ነበር ስላልቻለ ከፍ አርጉጆቻችሁ እንደተቀመጣችሁ ጨፍኑ አይኖቻችሁ ተንበረከኩ ወደዚህ ወደኔ ወደ ጀርባ ሳይሆን ወደኔ ስለ ሐሳባችን አንድ ጊዜ እንጸልያለን ኔጌቲቭ የሆኑ ቶቶች ከኛ እንዲወጡ እንጸልያለን ኔጌቲቭ የሆነ ቶት ከኛ እንዲወጣ እንጸልያለን መልካም የሆነውን በጎ የሆነውን እኔ ሆነውን ምስጋና ያለበትን በጎነት ያለበትን ፍቅር ያለበትን አስብ ዘንድ ጸልያለሁ በሉና ጸልዩ እኔ በሰጣዋቸው አረስ ላይ ጸልዩ ፍቅር ያለበትን አስብ ዘንድ በጎነት ያለበትን አስብ ዘንድ ምስጋና ያለበትን አስብ ዘንድ ጸልያለሁ መጥፎ ሐሳብ የሚያስቸግራችሁ ሰዎች ዛሬ ከዛ ሐሳብ ትገላገላላችሁ በሉ ጸልዩ 1 ሚኒት በጎነት ያለበትን ሐሳብ አስብ ዘንድ ምስጋና ያለበትን ሐሳብ አስብ ዘንድ አንዳንዶቻችሁ ልቀቀኝ ብላችሁ ጸልዩ ልቀቀኝ ማለት ይሄ ኔጌቲቭ የሆነ ቶት ልቀቀኝ ኔጌቲቭ የሆነ ቶት የሞት ሐሳብ የጥፋት ሐሳብ የፓቶነት ሐሳብ ከናንተ ይሄዳል ለማሰብ የመረጥከውን ያንኑ ነው አንተ ዛሬ ህይወትን አስባለሁ በሉ በጎነትን አስባለሁ መብዛትን አስባለሁ ማገልገልን አስባለሁ መቀጠልን አስባለሁ መቆምን አስባለሁ ድካምን አላስብም መውደቅን አላስብም ሽንፈትን አላስብም ህመምን አላስብም በሰው እጅ መውደቅን አላስብም መብዛትን አስባለሁ አባት መሆንን አስባለሁ እናት መሆንን አስባለሁ መውጣትን አስባለሁ መውረድን አስባለሁ አልፎ መሄድን አስባለሁ
ማከልከልን ያስባሉ አቤቱ እግዚአብሔር ሆይ ኔጌቲቭ የሆነ ቶት ከውስጥ እንዲወጣ ጸልያለሁ ስለማንም ሰው ኔጌቲቭ ነገር እንዳላስብ ጸልያለሁ ዋው ድምጻችሁ ይሰማ ጸልዩ እንደ ተንበረከካችሁ ጸልዩ 1 ሚኒት ነው ምን ጸልዩ even መርሳት ያልኳቸው ያልቻልኳቸውን ሰዎች መርሳት ፈልጋለሁ መርሳት ፈልጋለሁ መርሳት ፈልጋለሁ ኔጌቲቭ የሆኑ ነገሮችን መርሳት ፈልጋለሁ የኔን ድካም እንደረሳው የሰዎችን ድካም መርሳት ፈልጋለሁ የኔን ኃጢአት እንደረሳው የሰዎችን ኃጢአት መርሳት ፈልጋለሁ እኔን ይቅር እንዳልከኝ እነሱን ይቅር ማለት ፈልጋለሁ መርተው ፈልጋለሁ መርሳት ፈልጋለሁ እኔ ውስጥ የተቀመጠ አንተ የማትከብርበት የተሰወረ ሐሳብ እንዳይኖር ጸልያለሁ እንዳይኖር ጸልያለሁ ስለማንም ኔጌቲቭ አላስብም ስለማንም ሰው ኔጌቲቭ አላስብም ስለማንም ሰው አይሰማኝም ጸልዩ እኔ ስለራሴ ነው ጸልዩ ጸልዩ ስለራሳችሁ በላይ ያለውን አስባለሁ በሉና ጸልዩ በታች ያለውን አይደለም የዘላለሙን አስባለሁ የዛሬውን አይደለም አስበው የመንፈስን አስባለሁ የስጋን አይደለም አስበው የሚበልጠውን አስባለሁ የሚያንሰውን አላስብም ila mala bala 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 jana mala bala zina mala bali gadina mala ila li afan ila mata weyde malkam no mi honillachu unete no tsalliu malkam no mi honillachu yehonu sewoch tefawuso yotallu kezibet atti sono yotallu kezibet atti sono yotallu atti sono yotallu atti sono yotallu yesikan masab alfelgim menfesen inji beluna ጸልዩ ዛሬ ስለ ሐሳቤ ጸልያለሁ በሉና ጸልዩ ስለ ሐሳቤ ጸልያለሁ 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 Oh hallelujah. እንቁም የመጨረሻ ጸሎት ነው መንጸልዩ አጠገባችሁ ያለውን ሰው ያዙትና ሰው ያለውን ነው የሚሰጠው አረ አይደለም ለምሳሌ በገጠር የገጠር ሰዎች ወተት ውሃ ስጠይቋቸው ወተት ይሰጣሉ በገጠር በብዛት ውሃ ችግር ስለሆነ ወተት ደግሞ ከብት ስላለ ይሰጣቸዋል ሰው ያለውን ነው የሚሰጣቸው ሰው ማህበራዊ ሚዲያውን ከፍቶ የሚሰጠው ያለውን ሰው አንደበቱን ከፍቶ የሚሰጠው ያለውን ትችትና ኩነኔ የሚሰጡ ሰዎች ያላቸው እኔ አመስግኝ ያልጨረስኩ ባርክ ያልጨረስኩ ማለት ፈልጌ ሰው ያለውን ነው የሚሰጠው እንደዚህ ዘርጉጆቻችሁ አሁን ይሄ በጣም በመንፈስ ምሪት የሆነ ጸሎት ነው እንጸልየው ለበደሉን ለጎዱን ላሳመሙን ሰዎች ያለን ነገር ለጎዱኝ ሰዎች በሉስ ለያሳመሙኝ ሰዎች ያለኝ ነገር ሄሎ ገልብጡት ምስጋና ነው በሉስቲ በረከት ነው በሉስቲ መልካም ቃል ነው በሉስቲ ማለት እጃችሁን ስታዞሩት ይሆነ የተገለበጠ ነገር አለሽ የተገለበጠ ነገር አለ ዛርኩ ጆቻችሁ ደስ በስሜት ጉዳት በሉስቲ በቁጣ በህመም በእልህ የተነሳ በሰዎች ላይ የተናገርኩት ማንኛውንም አይነት ክፉ ንግግር አንስቻለሁ በሉስ እስቲ አንስቻለሁ በሉስ እስቲ አንስቻለሁ በሉ ወንበር ፊት በሰው ልብ የተሰወረ ሐሳብ ይገለጣል እንደሚል ከዚህ ቀን ጀምሮ በጥልቅ ልባችሁ በጥልቅ ማንነታችሁ ውስጥ በልባችሁ ውስጥ በጎን ሐሳብ አስቀመጥኩኝ አሜን መልካምን ሐሳብ አስቀመጥኩኝ አሜን የፍቅርን ሐሳብ አስቀመጥኩኝ አሜን የምስጋናን ሐሳብ አስቀመጥኩኝ አሜን የማበረታታትን ሐሳብ አስቀመጥኩኝ አሜን ፈልጋችሁ
يتهتنان حساب اسكمتكو يتغستن حساب اسكمتكو ييقرتان حساب اسكمتكو قنجوچاچو بلباچو لارو ييقرتان حساب اسكمتكو بيفلق يسوس ناتنائيل اندالو قنسو اندالو قنسو اندالو كبلس زاف بتاچو نو سالا يايو نيان قنسو اندالو اكزيامر بزي زمن بيتينوم عينتو نيتاو سوناچو سياچو በቅንነት እንዲያገኛችሁ በልባችሁ ቅን ሐሳብ አስቀምጡ። አሜን። በልባችሁ የእርቅን ሐሳብ፣ የምስጋናን ሐሳብ፣ የበጎነትን ሐሳብ፣ የማበረታታትን ሐሳብ አስቀምጡኝ። አሜን። አስቀምጡኝ። አሜን። ልባችሁ በጨለማ ሐሳብ እንዳይቆረቆረው፣ ምቾት እንዳታጡ፣ በአሉታዊ ሐሳብ ልባችሁ እንዳይደማ ማስተዋስ ያለባችሁን ብቻ እንድታስተውሱ የመርሳት ችሎታችሁን አክቲቬት አድርጉት። አሜን። ኔጌቲቭውን ነገር የመርሳት ችሎታችሁ አሜን። እንደውም አንዳንዶቻችሁ መጻፉን ልትጽፋላችሁ የመርሳት ጥበብ ብላችሁ ከፈለጋችሁ አሜን። የመርሳት ጥበብ ብላችሁ ማታካታ ሊማቲላፋ ሃሌሉያ አሜን። እንግዲያውስ እንደዚህ ነው። ቁስላችሁን የሚያስታውሷችሁን ሰዎች ራሱ በኢየሱስ ስም አስረሳዋችሁ። اسكراچ مانኛውንም አይነት ጠባሳ በጌታ በኢየሱስም ከልባችሁ ላይ አነሳሁት። አሜን። በጌታ በኢየሱስም የተነሳ ይሆንላችሁ። አሜን። ለፈወሳችሁ ለአምላካችሁ ለእግዚአብሔር ክብርን አምጡ። እልልታን አምጡ። ሃሌሉያ።